ሰላም ጤና ስጥልኝ። ውድ የተወደዳችሁ የቻናሌ ቤተሰቦችና እንዲሁም ጓደኞቼ እንደምን አላችሁልኝ? ዛሬም እንደተለመደው በአዲስ ነገር መጥቻለሁ። የምስር ሰላጣ። በመጀመሪያ ምስር እናዘጋጃለን። ምስራችንን ለቅመን አጥበን እንመለሳለን። የምስር ሰላጣ ለመስራት እንደዚያ ተለቅሞ ታጥቦ ይመጣል። ከዛ የሙቅ ውሃ እንጨምርበታለን። ለዚህ ለምስር ሰላጣ አዲስ አይደለንም፣ ከዚህ በፊትም አሳይቻለሁ። አሁን እሳታችን ላይ እንጥደዋለን። እሳታችንን ለኩሰን ከጣድም በኋላ እንዲበስል እንተዋለን ማለት ነው። እዚህ ላይ መናገር የምፈልገው ይሄ ምስር ሽንኩርት እዚህ ላይ መጨመር ይቻላል። እኔ ግን ስለረሳውኝ አልጨመርኩም። ጣዕሙን ይለውጠዋል። ስለዚህ ብጨምሩ ጥሩ ነው ብዬ ለመምከር እወዳለሁ። እንደምታዩት ምስሬ እንግዲህ በስላ ተጠናቃለች። አሁን ወደሚቀጥለው ስቴፕ ነው የምንሄደው። እንደምታዩት ቀይ ስር ያስፈልገኛል። ቀይ ስሬን ልጬው ከትፌው ተመልሻለሁ። አሁን ቀይ ስሬ ላይ የወይራ ዘይት ተጠቅሜያለሁ። ኤክስትራ ቨርጂን ነው የተጠቀምኩት። ጨው ጨምርና አማስለውና ወደ ኦቨኔ ውስጥ ጨምረዋለሁ። በመጀመሪያ ግን አልሙኒየም ማልበስ ያስፈልገኛል። እንዲደርቅ አያስፈልግም፣ መድረቅ የለበትም። ስለዚህ እንዲህ ከተለበሰ በኋላ ወደ ኦቨን ይገባል። ኦቨኑ እንግዲህ በ180 ዲግሪ ከላይም ከታችም የተከፈተ ሲሆን እንደምታዩት አስሬ እየከፈታችሁ አንዴ ወይ ሁለቴ ማገላበጥ ያስፈልጋል። ምክንያቱም በሁለቱም በኩል እንዲበስልል ማለት ነው። እንግዲህ ለዛሬ የተጠቀምኩት ሀሉም የሚባል ቺዝ ነው። ሀሉም ለመጥበስ የሚሆን ቺዝ ስለሆነ እንመርጠዋለን። እሱን እንግዲህ እንደዚህ እንቆርጠዋለን። በቀጫጭኑ መቆረጥ ያስፈልገዋል፣ ምክንያቱም ውስጡ እንዲበስልልን ማለት ነው። ይሄ ቺዝ የሚበስል ቺዝ ነው። በመጀመሪያ የገበታ ቅቤ አንድ ማንኪያ የምትሆን አድርግ ያለው ለመጥበስ እንግዲህ ቺዛችንን ማለት ነው። ከዛ የቆራረጥነውን ቺዝ እንደዚህ እንደረድራቸዋለን፣ ምክንያቱም ለመጥበስ እስከሆነ ድረስ መለያየት አለበት። ከዛ እንከድነዋለን። የምንከድንበት ምክንያት ዘይቱ ጋዛችንን እንዳያበላሽብን ነው። ከዛ ያው በአንዱ ወገን ከበሰለልን በኋላ በሌላኛው ወገን እንገለብጠዋለን። እያገላበጠን ማብሰል ማለት ነው። እና ቺዛችን ጸባዩ እንደዚህ ነው። ይህኛው ቺዝ ሲበስል የመጣፈጥ ጸባይ ስላለው አሁን ደግሞ ድሬሲንጋችንን ወደ መስራት ነው የምንሄደው። ሎሚ ይጨመቃል። ይሄ ሎሚ እኔ የተጠቀምኩት አረንጓዴ ሎሚ ነው። እናንተ ያላችሁን ሎሚ መጠቀም ትችላላችሁ። ሁለተኛ ደግሞ የተጠቀምኩት የወይን አቼቶን። የወይን አቼቶ የሌለው ሰው ደግሞ መጠቀም ይችላል። ሶስተኛ ደረጃ የተጠቀምኩት ደግሞ የወይራ ዘይት ነው። እሱም ዘይቱን እንግዲህ እንደ ሰላጣችሁ ብዛትና ማነስ ማሳነስም ማንሳትም ይቻላል። በመጨረሻ ደግሞ የተጠቀምኩት የድንብላል ቅጠልና ፓርሲል የሚባለው ሁለቱንም መርጬ ማለት ለይቼያቸው አጥፌ አመጣቸዋል። ከትፌያቸውን መከተፍ ያስፈልጋቸዋል። በተለይ ፓርስሌ ለጤና አስፈላጊ የሆኑ ነገሮች በተለይ ለኩላሊት ከዚህ በፊት አሳይቻችኋለሁ። ጠቃሚ የሆኑ ነገሮችን ይዟል።
አሁን ጨው ረሲንግ ውስጥ ይጨመራል። ማፖሎ ውስጥ ጨምሬ አማስለና ከዛ በኋላ ወደ ምስራችን ላይ እንጨምር። ምስሩ ላይ የጨመርኩበት ምክንያት ምስሩ ምንም አይነት ጣዕም ስለሌለው ያው ጣዕሙ መጀመሪያ እንዲወስድ ስለፈለኩ እና እንዲመሰላል። የሰላጣ ለቁርስም ለምሳም ለራትም መሆን ይችላል። አይጥም ለምታረጉ ሰዎች በጣም ቆንጆ ሰላጣ ነው። ሆዴ መሙላት ጸባይ ስላለው እንደምታዩት ቀይ ስራችን ጋር ይደባለቃል። ምንም አደባለቅ ያስፈልጋል። ከዛ የተከተፈው ፓርሴሊና የተፈላል ቅጠል ይጨመርበታል። ከዛ ደግሞ ከፍለታችሁ የምታዩት ሎሚ፣ ይሄ ሎሚ የራሱ የሆነ አሰራር አለው፣ ወደፊት አሳያለው። ትንሽ የመጎምዘዝ ነገር አለው ይሄ ሎሚ ግን ከዚህ ሰላጣ ጋር የመሄድ ጸባይ ስላለው እንጠቀመዋለን። እያንዳንዱ የምንጨምራቸው ነገሮች የራሳቸው የሆነ ቴስትና ጣዕም ስላላቸው የተለያየ ጣዕም የሚሰጠን እኮ የምግብ መብዛት ሳይሆን የምንጨምራቸው ነገሮች ናቸው ጣዕማቸውን የሚያለያየ። ስለዚህ ይሄ ሎሚ ጨምርበታለሁ። በመጨረሻም የጠበስነውን ቺዝ አንድ ላይ እንጨምራለን። ቅድም እንደነገርኳችሁ ሽንኩርት አልጨመርኩም። ስለዚህ የተጠበሰ ሽንኩርት ትንሽዬ ጨምሬበታለሁ፣ ምክንያቱም መጀመሪያ ስለረሳሁት ማለት ነው። መርሳት አልነበረብኝም። ያው እንግዲህ የሰው ልጅ ይረሳል ታውቃላችሁ። አሁን እንግዲህ ወደ ገበታ ወደ ማቅረቡ ነው የምንሄደው። እንዲህ አድርገን ከጨረስን በኋላ ያው እንግዲህ ወደ መቅመሱ ነው የሚካሄደው። እስኪ እንቅመሰው። መቅመስ ጥሩ ነው። ዋው ዋው ዋው! እንብላ ወገኖቼ፣ ስሩና በየቤታችሁ ቅመሱት እያልኩኝ አስተያየታችሁን እጠብቃለሁ። ላይክ እንዲሁም ሼር በማድረግ